السلام عليكم ورحمة الله وبركاته. أنت ناجو ود سارة ميديا يديسو يا سارة ميديا يوتيوب شانل تكراتاي تشلاتوم بيالاتو بالسلامات بزت بزت زت بل أنت ناجو لين عندهم لايك شير سبسكرايب لا درجاتي من كم كن سوتش بدأ ما مسكنا لهم هلاشون أشي أبشري برشلاتو هلو زارين جدي ودي فيديو سج عندي تياكي ብዙ ጊዜ በተደጋጋሚ ይመጣልኛል አንድ አይነት ጥያቄ ነው ተመሳሳይ ነው እሱንም ልመልስላችሁ ምንድነው ቪዲዮ በጣም ዘና ብለሽ ነው ቪዲዮ መስሪው ዘና ብለሽ ቪዲዮ ትሰሪያለሽ ሁለተኛ ፈገግ ብለሽ ተረጋግተሽ ቪዲዮ ትሰሪያለሽ ይሄ ከምን የመጣ ነው የተለያዩ ዩቲዩብሽ ውስጥ ገብቼ የተለያዩ ቪዲዮ አይቻለሁ ግን በጣም የተረጋጋ ነው የተረጋጋ መንገድ ነው የምትሰሪው ማለት መደም የለሽም ወይስ ምንድን ነው መልሽልኝ እውነት ይሄን እንድመልሽልኝ ፈልጋለሁ እውነት ለመናገር እኔ መደም አለኝ ብዙ ጊዜ ትጠይቁኛላችሁ እና መደም አለኝ በጣም ደሞ ያሳቀኝም ጥያቄ አለና እኔ መደም አለኝ መደም ቤት ነው የምሰራው የመደም ሸቃላ ነኝ በዚህ አጋጣሚ ግን እኔና መደሜ እንደ እድል ሆኖ ጥሩ መዳም የሉም ማለት አይደለም አሉ ጥሩ መዳሞች ግን እኔና መዳሜ እንደ ድል ሆኖ እንደ ጓደኛና እንደ በቃ እንደ ጓደኛሞች ነን ጓደኛሞች ራሱ ብዙ ነገር ይጣላሉ ብዙ ነገር አለ ግን ያው እኔ ሜሴት ጓደኛ እንዳጋጣሚ የለኝም ምንም እንደዚህ ጓደኛ በብዛት ስለሌለኝ የሆነ ነገር ካለ ከሷ ጋር እናወራለን እውነት እሷም ለኔ ታወራኛለች ለምን እንደው አላቀም አንዳንድ ሰው በቃ በተፈጠረው ተሆነ ሰው ጋር ያዋደዋል እኔ ከመዲያሜ ጋር ዋደደኝ እንግዲህ ምን ለሆነ እኔ እንጃ ብቻ ተዋደድን በአጠቃላይ እኔ ማቀው መዋደዳችንን ብቻ ነው ብዙ አሁን መዳሞች ይጣላሉ ብዙ ነገር እኔ እና እሷ ለብዙ አመታት አንጣላ አልহামዱሊላ ማሻአላ ባሉ ደሞ እና አልተጣላን መስተሁን ድረስ ዩቲዩብ የከፈቱልኝ እነሱ ናቸው ዩቲዩብ መስራቴን ያቃሉ ዩቲዩብ የከፈቱልኝ እነሱ ናቸው እነት ለመናገር ሁለተኛ ዩቲዩብ እንደሞ ያው ሰው አስከፈኩኝ ግን እነሱ ዩቲዩብ እንዳለኝ ያውቃሉ በአጠቃላይ ማለት ነው መልካም ሰዎች ናቸው እና አላህ መልካምነታቸውን ይጨምርላቸው ቪዲዮስ ሰራ ታቃለች እሷ ራሷን እንደዚህ ካሜራ ምናምን ቪዲዮም ሰራ ከሆነ ካሜራ ቀርጬላታለሁ እኔ ለፈልፋለሁ ምን እንደምል ባይገባትም እሷ ትቀርጸኛለች ማለት ነውና በቃ መልካም ሰው ነች እውነት አንድ ሀበሻ የሆነ ነገር አሁን ጓደኛ ብታዘው በጣም ይመረራል አይደል ይሆነ ደግሞ ብቻ ነኝ እንጃ ብዙ ነገር አለ እሷ ግን በጣም በብዙ ነገር ረርታኛለች ማለት ካሜራ ገስታ በመስጠት ለካሜራ ደግሞ እንት ማስቀመጫ ገስታልኛለች ለምን እንደው ይሄን ያረጋችሁ እኔ በምፈልግበት ሰዓት ቀርጬኝ እንዳለላት ነው እሷ እኔ በምፈልጋት ሰዓት ሁሉ አትገኝም እነት በጣም ይከብዳል ለሰው ማለት ነው እነት ስለሷ መግለጽ እኔ እንጃ እንደናቴ ነች አንዳንድ ጊዜ እናትም የማይሰራውን ስራ ትሰራለች እሷ እናት ራሱ የማይሰራውን ማለት ነውና ስለሷ ብቻ ሳስብ ባጠቃላይ እና በአጠቃላይ ስለሷ ሳስብ በጣም ነው የሚከብደኝ ለምን በነገራችን ላይ እኔ ብቻ አይደለሁም ሶስት ሰራተኛ ነን ግን ከሶስታችንም በቃ ለኔ ቦታ አላት እኔ እንጃ እንግዲህ እኔ ምንም ማረገው ነገር አላረግላት ምንም ማረገው ነገር የለኝም እኩል ነው ስራዬን ሰራለሁ ግን ሴትዮዋ ሱካር አለባት በጣም ትናደዳለች ሱካር በሽተኛ ነች ትናደዳለች ሱካር ያለበት ሰው ታውቃላችሁ እና ስትናደድ እኔ አልናገርም መልስ አልሰጥም አልናገርም የፈለገችውን ተናግራ ትጨርሳለች እና ምንም መጥፎ ነገር አልናገርም አይደለም መጥፎ ከይር ነገርም ራሱ አልናገርም ማለት ህመም እንደው ይገባኛል የሆነ ነገር ሲያበሳጫትም አብሽሪ በቃ ይስተካከላል እንደዛ ነው ማለትና እሷም ትላለች ሁሉ ጊዜ በቃ ዝም ነው ምለው መልስ ስለማልሰጥ እንደዛ መሰለኝ በቃ እና ቪዲዮ ስሰራ ራሱ አንዳንድ ጊዜ የሷ ልብስ ለብሳለሁ እኔ ደብቄ አይደለም ልብስ ለልብስ በየነግራታለሁ ችግር የለባትም ለብሳለሁ የሷ ልብስ ማለት ነውና ችግር የለውም በቃ አላደለም በጣም
ብዙ ሀበሽ ብዙ የሀበሻ ጓደኛ አሉኝ እኔ በፊት አሁን የለኝም በፊት ማለት ነውና ብዙ ጊዜ አሁን ልብሳቸው ነው የሚሆነ ነገር ብትዋሷቸው እንዴ ልታቋሽሽ ነው እንዴ ምናምን ምናምን ብለው የሆነ ምንጭቅጭቅ የሚያረጋጋችሁ ሰዎች ታጋጠማችሁ አሉ ግን መደሜ ግን እኔ ሸቃላ ነኝ እውነት እንዴ ሸቃላ እንኳን አትጸየፍም ሰው በሰውነቱ ምታከብር ሰው ነች የሰው ልጅ በሰውነቱ አለ አይደለ ታከብራለች እና እውነት እኔ ሀበሻዊ ነኝ እሷ ደግሞ ሳውዲ ነች ግን መልካም መልካም ሴት ነች ማሻአላ አላህ ይጨምርላት ለሁላችንም መልካም ነች ግን በይበልጥ እኔ ቪዲዮ ተላየ ቦታ ሰራለሁ ይሄ ሁሉም የሰራሁት ቪዲዮ እነሱ ቤት ነው እና ችግር የለባቸውም ምንም ምንም ችግር የለባቸውም ቤቴ እንደዚህ አታርጊ እንደዚህ አታርጊ ቤቴ አላህ ነው በዚህ አመናለሁ ብቻ በአጠቃላይ እንጃ ደግነት የሚለው ቃል ለነሱ ያንስባቸዋል ለሷም ለልጆቿም በጣም ማለት ነው ምርጥ ምርጥ ልጆች አላት ለልጆቿም ለሷም እውነት ያንስባቸዋል ማለት ነው ለምን መልካምነታቸው ሲበዛ የበዛ ነው ማለት ነው ለሁላችንም ሁላችንም እንጃ በጣም መልካም ሰዎች ናቸው ለሰራተኛ ክብር አላቸው ለሰራተኛ ቦታ አላቸው ሰራተኛን እንደ አይነቁም እውነት ምግብ ራሱ ባንድ ነው የምንበላው ሁሉ ነገር በቃ ምግብ ስታቀርብ ኖ ብሉ ነው የምትለው ከሷ ጋር ግዴታ ምግብ መብላት አለበት የእውነት ነው የምላችሁና ከኔ ጋር ኖ ብሉ ኖ ቅረቡ አብራችሁ ብሉ በቃ አላ አይደል ሰራተኛ መሆናችንን እረስተናለችና እንደምንድነው የምታስበን እንደ ልጅ በቃ ልጅህን ነው አሁን አብረህ ብላ አብረህ እንደዚህ ምግብ ስታመጡ ከውጭ እንኳን በቃ አላ አይደል ምግብ ከመጣ እነሱ ጋር ሁላችንም ባንድ ነው የምንበላው አዲስ ነገር ካለ መጀመሪያ ለኛ ነው የሚሰጠን ለሰራተኞቹ ለኛ ነው የሚሰጠንና አንዳንድ ቦታ ላይ አይኪድ መጥፎ መደሞች ያሉ ማለት አይደለም አሉ ሞልተዋል ግን በዛውም ልክ ጥሩ አረቦች አሉ በጣም መልካም አረቦች አሉ እና እኔም ጓደኞቼም እንደ ዲል ሆኖ እዚህ አልহামዱሊላህ ስራ ቦታችን በጣም ተደስተን ነው ምን ኖረው ሁላችንም እኔ ነኝ ኢስላም ሁለቱ ደግሞ ክርስቲያን ናቸው ቢሆኑም በቃ በጣም ክብር አለን አላቸው ለኛ ማለት ነው ለምንድነው እነሱ ክርስቲያን ስለሆኑ ምናምን ምንም ችግር የለም እንደፈለጉ ሆነው ነው የሚሰሩት የፈለጉት ለብሰው ነው የሚሰሩት በቃ ማሻአላ እና ለዛ ነው ማለት ነው በአጠቃላይ ለዛ ነው እና ቪዲዮ ስሰራ አልጨናነቅም ብዙም ያስጨንቀኝ ነገር የለም ስራዬን ጨርሼ ያው እንደምታዩኝ እንደዚህ ለብሳለሁ ሰውም ቢመጣም ልጆቿም ቢመጡም ምንም ችግር የለውም ቪዲዮ እየሰራሁ ነው አለቃ ምንም አይሉም ያቃሉ ማለት ነውና ስለሚያቆ ችግር የለብኝም ማለት ነው ያው ቪዲዮም ላይ ሰውጣ ባለባበስም እንደምታዩኝ እንደዚህ ነው የምለብሰው ቪዲዮዬን ደግሞ እነሱም ያውታል እና ስለሚያውት የሆነ ብቻ በጣም የሚያስጠላ አለባበስ አለብስም በአጠቃላይ ማለት ነው ለምን መዲያሜም ታይዋለኝ ማዲያ ሜራሱ ሰብስክራይብ አድርጋኛለች ስለዚህ እኔን ስለምታየኝ በቃ የሆነ ነገር አለባበሴ ማስተካከል አለብኝ የሆነ አለባበሴ ለራሱ እንደዚህ እንትን ከሆነ ባለፈው ቪዲዮ ሰርቼ ለአባዬ ለብሰሽ ለምን አትቀረጭም እጅሽ ይታያል ክፍት ነው ብላኛለችና በቃ ያ ነገር አስተያየት ሰጥኛል ማለት ነውና ቤት ውስጥ ያሉ በሙሉ ሰብስክራይብ አድርገውኛል ከሚገርማችሁ ሁሉም ማለት ነው መዲያሜ የመዲያሜ ልጆች ሁሉም ሰብስክራይብ አድርገውኛልና የሆነ ቪዲዮ ስለቅ እነሱ ናቸው እንደውም መጀመሪያ ላይክ የሚሰጡኝ ማለት ነውና ያግዙኛል ያበረታቱኛል በቃ መልካምነት እንደዚህ ነው እናንተም አግዙኝ አበረታቱኝ ምክንያቱም መወለድ ቋንቋ ነው በሚለው አመናለሁኝ እኔም ደግሞ ለነሱ መልካም ሸቃላ ላይ ባጠቃላይ ማለት ነው እንዳትስቁብኝ እኔ ለነሱ ራሱ መልካም ሸቃላ ነኝ በጣም መልካም ነኝ ስላችሁ በቃ በደም ባርጌ ነው ማጸዳው በደም ባርጌ ነው ምግብ ስሰራ ምናምን እና በደም ብስ ለስራዬ ቦታ ሰጣለሁ እነሱ ለመናገር በቃ ቦታ ሰጣለሁ መጀመሪያ ስራዬን ጨርሼ ምናምን ከዛ በኋላ ወደ ገደለው ወደ ዩቲዩብ ገባለሁ ማለት ነውና
ለዚህ ነው ባጭሩ መልሳችሁ መልሽ ያለው ለጠይቃችሁኝ እና መደሜ ስለምታቀጥ ነው በነፃነት የምሰራው ሌላ ነገር የለውም እንደናንተው ሸቃላ ነኝ እኔ አረብ ቤት አይደለም ብቻዬን አይደለም ምኖረው አረብ ቤት ነው ምኖረው ለማለት ያህል ነው እና እንደናንተው ሸቃላ እንደናንተው ሰራተኛ ነኝና ስታዩ ምን መስላችኋለሁኝ ወይስ ቪዲዮ ቤቴ ውስጥ ዝም ብዬ ራሴ ቤት ያለ ይመስላችሁ ከሆነ ተሳስታችኋል እንደዛ አይደለም ምኖረው አረብ ቤት ነው ብዙ ደግሞ የተለያየ ሰዎች እኔ አረብ ቤት እንደምሰራ ያውቃሉ ማለት ነው እንግዲህ ከተመቸኝ አንድ ቀን መዲያሜን አመጣላችኋለሁ በሊብ ታይዋታላችሁ ማለት ነውና አንድ ቀን ያው በሊብ አመጣላችኋለሁ ብዬ ተስፋ አደርጋለሁ ኢንሻአላህ ቀርብላችኋለሁ እስከዛ ግን ሰብስክራይብ ማድረግ አትርሱ ማለት ነውና ላይክ ሰብስክራይብ ሼር አድርጉልኝ ኢንሻአላህ እና እንደዚህ ነው ያለው ነገር ሌላ ነገር የለውም በቃ መሰግናለሁ ውድድ ነው ማደርጋችሁ ሁላችሁንም ይጥያቄ ለጠይቃችሁኝም ልጆች መልሱ መልሻለሁ ባይ ባይ